ስሙን ፊዚካልሽን አላየሁትምና ሸ ሸ ፍቅረኛ ይለሽ አይደለ ራ አረ በቃችሁ እዴ ሰላም ሰላም ዲናችሁ ድና ይተከብራችሁ የቻናሌ ተከታታዮች ሁሉ ሰላም ሁሉ ፒስ እኔ ያለሁላችሁ እግዚአብሔር ይመስገን ይሁን ዛሬም በሌላ ቪዲዮ መጥቻለሁ ይሄን ቪዲዮ እንደምትወዱ ተስፋ አደርጋለሁ ማለት ነው ለዚህ ቻናል አዲስ ከሆናችሁ አሁን ከሰላምታችሁ ሰብስክራይብ ልክቷን እየነካችሁ ከላይ ጋር እንዳይረሳ ማለት ነው እንግዲህ ዛሬ ላክተን አድርገው በጎሊገር ፕራንክ ነው ማለት ነው ኢትዮጵያ ላይ ሰራ ጎሊገር ፕራንክ ነው በቃልዬ ሚዲያ የተለቀቀ ቪዲዮ ነው ኦሪጅናል ሊንኩን ከስር ዲስክሪፕሽን ላይ አስቀምጣላችኋለሁ ወይ ደግሞ ኮሜንት ላይ ፒን አድርጌ አስቀምጣላችኋለሁ ማለት ነው ፈታራ እንደምትሉበት ተስፋ አደርጋለሁ እንግዲህ ወደ ቪዲዮ የድምጽ ጥራት አለ ትንሽ ንፋስ ምናምን ነገር አለ ኦ እሺ ልጅ ይችላል እንትተ ያና ሰው ይጠብቁኝ የመጣች ነው እሷ ነስት ወልገር እንሰራታለን ምን ችግር አለው ቆይ አ ኢሞጂ በጣም ተለቀ አረ ምን ልሻኝሽ ግን ደስ ይለኝ ነበር ካናት ከቻፖድኛኮሽ ኢሞጂ ምን ማድረግ አይቻልም እንግዲህ ግን አልፍ ያው እንግዲህ እንዳልኳችሁ ነው መጣች ወይ ቆርቆሮ አይ አሁን እየተደረደረች ነው መጣች እንግዲህ ባላየ ነው ምን ዞሮ ምን ነበር ያልከኝ ቅድም ምን ነበር ያልከኝ ያው አብረን ማለት ከተማ ምናምን ብታሳይ ደስ ይለኛል ያው ገና ዛሬ ስለመጣሁኝ ከሌላ ቦታ ከአዲስ አበባ ምናምን ኦኬ ለከተማው አዲስ ነኝና ቢያንስ አብረን ምትል ምናምን ፈታም እንልበት ታማ ማሰለፍ እንችላለን ለጓደኞቼ እንደውይላቸዋለሁ እኪ ደውለሻል በቃ ግቢ አመን ይችላል ጥቅመኛ ሴት ጥቅመኛ ሴት ቀደም እኮ ቀጠሯልኝ ምናምን ስቲም በቃ አልባት አይመችሽ ምናምን ቢዩ አይ ችግር የለው እነሱን እኮ ያው ነገ ማግኘት ይችላለሁ ኦኬ ለነገሯት ትችላለሽ ነው እኔ ያለሁት ያለ ፕሮግራም ነበር አረ አይደለም ጀስት ኖርማል ከጓደኞቼ ጋር ሻይ ቡና ልንል ነበር ኦኬ ብዙ ማስቸኩል ነገር አለ አይደለም እውነት እና ቀድም እኮ በጣም አመነጫጨክሽ ማለት መኪናውን አይተሽ ልልሽ አልገባኝ አረ እንደዛ አይደለም አረ እንደዛ አይደለም መኪናውን አቁመን ነው በእግር የምንሄደው አረ አይደለም መኪናው አይተም ነው አይደለም ያው አላቆም ምናምን ስላልከኝ ኦኬ አዝነሽልኝ አዎ አዝናለት ውይ ሳክስ እና አይት ማለት ማለት ደስ ነሽ ብዙ ቦታዎች አሉ አንተ የሚመች ቦታ ምናልባት ብራንች ብቻ ሃይሌ ሪዞርት ሜድ እንችላለን ሃይሌ
አይ ግን ይቀደም ከተሩሽ ብታል ቲጂ አይ ደስ ይለኛል። አረ ትክክለኛውን ኮነሱን ነገር ማግኘቻለሁ። ማለት ግሬኛ ማም ካልሽ ትክክለኛ ሲንቀጥረሽ ከሆነ ይደብራል። አረ ትቀኛ ይለኝ ስለማር ነምር። አኪ እንደዛ ከሆነ ለጊዜው ብቻ አይነኛውን ብቻኛልሽ። ምን ነው ቀደም እንደ አክቲቭ አሉንሽም እንዴ? ደስ ይላል። አጋጣሚ ደስ ይላል። በጣም እና ወደ ኤሊን ይዳልሽ? አዎ። ያው ግን ከኔ ጋር ምንል ከሆነ ማልወት እናጥራለ ማደር ማለት ትንሽ አይገደደር እንችግራለሁ ኑሮ ማለት እኮ ያለ ነው። አይ በጣም ከባድ ነው። ስለዚህ ቢያንስ የሆነ ጊዜ ቆይታም ቢሆን አይ ነው ግን አሁን በአንድ ቀን ትውቅ ትንሽ ይከብዳል። እንጂ ራሱ በአንድ ቀን ትውቅ ሰተት ብሎ መግባት አይከብድም። ያመረ ይደል ይተስፋ አድርጋለሁ። ከባድ ነው ግን እስቲ ለማንኛውም አብረን ነውልና አያያ ነው አይሻል ይሻላል። ኦኬ እንደዛ ከሆነ አብረን ምን ከሆነ አብረን እናድር ከሆነ አፊትሽን ምን ሙሉን አላሰይሽም ማክስ ወጣልኪ ፈርታ ነው ኮሮና ካለብ ብላ ቆንጂ ይነሻ አመሰግናለሁ። አረ ችግር የለውም ያው ማድነቅ ባላችን ነው ታያለሽ። አና ደሞ ቆንጂ ይነሽ ማለት አመሰግናለሁ። አንተም ደስ ትላለህ አመር አቀድም እኮ በቃ ምን አጭቅሽ ማለት ስትጂ ማን ያስጠልቷት ነው እና እያዩኝ ነበር ራስ ይቅርታ ያም ስልክ እየደወሉልኝ ስለነበረ በዛ ታይም ተጣድፌ ስለነበር በጣም የኔ አትሌት ተጣድፈሽ እኮ ስትጂ በቃ የኔ አልቀጠሯም ስትመለሽ ደግሞ ታውቂያለሽ ደበረኝ። ምናልባት መኪናው ነው የታከምጣሽ አይ ነው እንደዛ አይደለም ደስታ ሀገሩን አላቀውም ስላልከኝ ምናልባት ምረዳ ነገር ካለ ቢሆን የመጣሁት ይገርምሽ አንድ ነገር እያሰብኩ ነው። ምን አሰብሽ? ቀስ ቢል ጀርስ ኦኬ ቻለ ኦኬ ያው እስከዛ ምን ቆነ ደሞ ወስኝ ደስ ይለኝ ማለት አይና ፈርሽ አይ ነው እንደዛ ሳይሆን ገና ባንዲ ተገናኝተን ሳሚ ምናምን ትንሽ አይከብድም? ምን ችግር አለው አብረን እንላለን ይመስለኛል። ቆንጆ ነው ብለሽኛል። ቆንጆ ይነሽ ለዛ ደግሞ ምን ይጎልናል? ምንም አይጎልናል። ሳሚኝና በቃ ኦልሬዲ ካሁን እንጀምር ውሏችን እና ሳምረው እሱ ጋር እንኳን አልፈን ጉንጫ አልፈልግም አያረ ነው ያው አብረን ምን ነው ከሆነ ግድ ነው። አረ ከባድ ነው ያምር few moments later ግን በጣም ከባድ ነው። ከባድ ጥያቄ ነው ደሞ አንቺ በዛ ላይ ቆንጂ ይነሽ አይ ቢሆንም ስለገናው ነው ተዋወቅነው በአንድ ቀን ትንሽ አይከብድ? ምን ችግር አለው ከዚህ በኋላ አብረን እንውላለን ያው አዲስ አበባ እስከምመለስ ከኔ ቆያለ እንዴት አ ትንሽ አንዱ ለሳም ቆያለው ይላል ሸራ ሸራ እየተሻለ ነው ካለን ደሞ በኋላ አራነላለን ሸ ከ ያው ፍቅረኛ ይለሽ አይደል ራ አራ በቃችሁ እዴ ፈማጣጣም እና በመጨረሻም ሸራ ተበልተ እያሰብኩኝ ነበር አላችሁ እንዴ ነው ሲሙ ፊዚካልሽን አላየሁትምና እስኪ አንድ ወጭ ከበቂ ነው እንዴ አይ ሙሉ አይ ኮሮና በዚህ አይለም ደሞ ችግር የለም ለኔር ስለሆነ ሙሉ ፊዚካልሽን ቢሆንና ጀለስ መናስሰው አረ ችግር የለም አሁን እንየውና በጣም ግን ፀሐይ ነው አይተኳላ ወጭ አ ችግር የለም እንዲ በዛ በኩል ላይ ነውና በዛ አ መኪና እንደተሻለሻ ወይ ሊያስነዳት በሚለው ነው ነው እስቲ ምን አይሰማም እኮ ብራዘር ምን እሺ ነው እንዴ እንዲ ሸራ በልተን ብለ ያራችሁ ተሳንሳ
ብር በተነባት በቃ ብሩን በተነባ ሷም ሳትለቅሞ ላሽ ይለች አረ ብራዘር ምንሽ ነው አጣጥምሽ ከጨረሽ በኋላ ሁለት ሶስት ሰከንድ ቢሆን እሺ ሁለት ደቂቃ ሙሉ ስመጠምጡ ለማን ይመች ማለት ነው እንግዲህ የፍቅር ሚዲያ ነው ቃልዬ ሚዲያ ሶሪ የቃልዬ ሚዲያ ለኦሪጅናል ሊንኩ ሙሉ ቪዲዮ ማየት ከፈለጋችሁ ዲስክሪፕሽን ላይ አስቀምጥላችኋለሁ ወይ ደግሞ ኮሜንት ላይ ፒን አረጋግላችኋለሁ እየገባችሁ ሰፖርት አድርጉት ማለት ነው ቀጣይ ምስቲ ካለ እንግዲህ በሱ ቪዲዮ ሪአክት እናረጋለን ሌላም ደግሞ የተለቀቁ ኮሊጋ ፍራንክስ ካሉ እየፈላለገን ሪአክት ፈታ ዘራ ረሃን ለዓለም ማለት ነው በቀጣይ ቪዲዮ እስከምንገናኝ ሰላም ለእናንተ ይሁን ቻው